በቀጣይነት ደግሞ ስፖርታዊ መረጃዎች ወደ እናንተ ይደርሳሉ። ኪዳነ ማርያም ብርሃኔ መረጃዎቹን ያደርሰናል። ኪዳኔ ወደ መረጃዎች ማለፍ ትችላለህ። አመሰግናለሁ አፍቴ። ተመልካቾች እንደምን አላችሁ? ከአሚኮ የስፖርት ዘገባዎች ቀጥሎ ይቀርባሉ። አብራችሁን ቆዩ። በባህል ስፖርቶች ውድድር ከዚህ በፊት የነበረውን የክልሉን የበላይነት እናስቀጥላለን ሲሉ በ21ኛ የኢትዮጵያ የባህል ስፖርቶች ውድድር እየተሳተፉ የሚገኙ አማራ ክልልን የወክሉ ተወዳዳሪዎች ተናገሩ። ተሳታፊዎች ለዘርፉ የተሰጠው ትኩረት አሁንም መስተካከል እንደሚገባው ሲገልጹ የክልሉ ባህል ስፖርቶች ፌዴሬሽን አንዳንድ አካባቢዎች ላይ ያሉ የፕሮጀክት ስራዎችን ለማስፋፋት እንሰራለን ብለዋል። መልሰው ጥበቡ የአማራ ክልል በአገር አቀፍ ደረጃ የሚደረጉትን የባህል ስፖርቶች ውድድር በበላይነት በማጠናቀቅና የበርካታ ስፖርተኞች መገኛ መሆኑን በተደጋጋሚ ጊዜ አስመስክሯል። አሁን ክልሉ በአዲስ አበባ ከተማ ላይ በመካሄድ ላይ ባለው 21ኛው የባህል ስፖርቶች ውድድር ላይ እየተሳተፈ ሲሆን የልዑካን ቡድኑ ውድድሩን በበላይነት ለማጠናቀቅ ልዩ ልዩ ዝግጅቶችን ሲያደርግ ቆይቷል። ከዚህም በፊትም ከወረዳ እስከ ክልል 19 ዋንጫና 22 ሜዳሊያ አስቆጥር ያለው ዘንድሮም አማራ ክልልን ለማኩራት ጥረት እያደረጉ ነው። ሌሎች ክልሎች ሰፊ ዝግጅት አድርገው ነው የሚመጡ፣ እኛም በቂ ዝግጅት አድርገናል ብለን እንጠብቃለን። እንግዲህ ሜዳ ላይ ነው ተገናኝተን የምናየው። ሆኖም ግን ለእነሱ የሚመጥን ዝግጅት አድርገናል የሚል ሙሉ እምነት አለን። እንደኛ ለአምስት ዓመትና እዚያ በላይ ተወዳድረን ስለምናውቅ አዲስ አይደለንም። ይህ ስፖርት ደግሞ ከፊት ይዘን የመጣን ስለሆነ በቃ ለማሸነፍ ምንም የሚከብድ ነገር የለም። በባለፈው ዓመት የነበረንን ውጤታችን ለማስጠበቅ ከፍተኛ ርብርብ እያደረግን ያው እንግዲህ በቂ ዝግጅት አድርገናል ማለት ባንችልም በተለይ ውጤታችን ለማስጠበቅ ግን ርብርብ እያደረግን ያለንበት ሁኔታ ነው ያለ። የልዑካን ቡድኑ አባላት በአዲስ አበባው የሀገር አቀፍ ውድድር ላይም የክልሉን ውጤታማነት እናስቀጥላለን ብለዋል። አምና አልመጣሁም ነበር። በእርግጥ ሌላ ክልል ነው ዋንጫ ያነሳው። ታች አምና እኔ ነኝ ዋንጫ ያነሳሁት። ዘንድሮ መጥቻለሁ። እንግዲህ ዋንጫ ይዤ ነው የሚመጣው። ያለ ዋንጫ አልመለስም ብያለሁ። አማራ ክልሌን አኮራታለሁ። በባለፈው ውጤታማ የነበሩ ልጆች ወርቅ ሲያመጡ የነበሩ ለክልሉ ለበርካታ ዓመታት ያገዙ ልጆች በዚህ ዓመት በተለያየ ችግር ያልተካተቱ አሉ። በእነሱ ደግሞ በስፓሪንግም በተለያየ መንገድ ላይ እንትን ብለን የመለየት ስራ ሰርተን አሁን በቂ ዝግጅት አድርገን ልጆችን እንግዲህ ያው ውጤቱን እንጠብቃለን። ውጤት ያመጣሉ ብለን ነው። ነገር ግን ክልሉ በባህል ስፖርቶች በተደጋጋሚ ጊዜ ውጤታማ የመሆኑን ያህል ቀጣይነቱ ፕሮጀክቶችን በማስፋፋት ቢሰራ የበለጠ ያድጋል የሚል እምነት እንዳላቸው የልዑካን ቡድኑ አባላት አስተያየታቸውን ሰጥተዋል። ትምህርት ቤቶች ላይ ተጀማምረዋል። አንዳንድ አልፎ አልፎ ቦታዎች ላይ ተጀምረዋል። ፕሮጀክት እንደ ፕሮጀክት ማለት ነው። ግን በሁሉም እንደሌሎች እንደ ዘመናዊ ስፖርቶች አሁን አሰልጣኝ ኑሮት ሰፊ ድጋፍ ተደርጎት የቁሳቁስ እየተደረገ አይደለም። አዲስ አበባም ፕሮጀክት አላቸው፣ እያሰሩ ነው። እኛ ምናልባት ያው በራሳችን ጥረት ነው የተሻለ ተጫዋችም ስለሆነ ነው አብሮ እዚያ እንትን የሚያደርጋቸው እንጂ አሁን እየሰሩ ነው። ኖርማሊ ግን ያስፈልገዋል ባይ ነኝ። ውድድሩን በበላይነት ለማጠናቀቅ ለስልጠና በቂ ጊዜ ተሰጥቷል ያሉት የአማራ ክልል የባህል ስፖርቶች ፌዴሬሽን ፕሬዝዳንት አቶ አፈወርቅ ተፈራ ውጤታማ ስፖርተኞችን በማሰባሰባችን ያሰብነውን እናሳካለን ብለዋል። ረጅም ጊዜ ለስፓሪንግ እና ለስልጠና ረጅም ጊዜ ሰጥተናል ባህር ዳር ላይ። ስለዚህ ጠንካራ ሜዳሊያ ላይ ሻምፒዮን የነበሩ ስፖርተኞችን ነው የመለመል ነው። ስፖርተኞቹም የልህ ስሜት የአሸናፊነት ስሜት ይታይባቸዋል እና ውጤታችን ይንሸራተታል ብዬ አላስብም። ያም ሆኖ ግን ተሳትፎን እኛ እንደ ሻምፒዮና እንቆጥረዋለን። ለባህል ስፖርት እድገት ቀጣይነት ፕሮጀክቶች እንደሚያስፈልጉ የገለጹት ፕሬዝዳንቱ በአንዳንድ አካባቢዎች ላይ የተጀመረው የፕሮጀክቶችን ስራ የበለጠ ማስፋፋት እንደሚያስፈልግም ተናግረዋል። እንደ ባህል ስፖርት ፌዴሬሽን ሰሜን ሸዋ ላይ የተወሰነ የተጀመረ አለ፣ ግን ያንን አላሰፋ ነው ማስፋት አለብን። ለዚህ የተወሰነ ፋይናንስ ነው የሚጠይቀን። ይህን ደግሞ ከወጣትና ስፖርት ጋር በመነጋገር ወደፊት ስራ መስራት እንዳለብን እናምናለን።